مموتنا على ما درجو يتولدوا عنده يسوع كرسوس بتشان رسول قال موتة خيوتي اللمنا رسول قال موتة دهناتي اللمنا رسول قال موتة تنسائي اللمنا لذي سلنيا لقوسل سلنيا لدما سلنيا مكرا لقبل دكام وسقاتشنن تواهد نبي إغزابير إسائياس بتنبيت إسائياس مرافع بساسوس قطرة مستلعي ستانبو برسو قسل إنيا تفووس لنا برسو قسل إنيا تفووس لنا رسو قسلو إنيا ناكمن رسو تصبرو إنيا تقنن رسو موتو كموتا نسان سلزي إهنن هلو لمادرك إهن دكام أسقاتشنن مواهد دكام أسقاتشنن ملبس لنا برابة سووه ساوي هنا بتلقو مكنياتو نين نانتن لمادان نين نانتن كنا لمادرن هيوت لساتنو يا كرسوس موت لنين نانتا زلالة ماوي هيوتنو كبرن نامس غانا لسمويو سلازي قداسي هنم علاك سلام سي قدسون دا سماتشوت يبيتا كريستيانا چلي قدس يوحنس افورك سينا قرس لهونيتاو وارممو زمتنا زارممو او تغست زمتنا زتغست او فكر زمتنا زفكر اياكو نهنت زمتا من اينت زمتا نو نميتارد بك سيغوتتوت ونميتارد بك بوتا سيغوتتوت زم على زم عالمن بزمتا نو ياشنفو يا اغزابير ليجوت عالمن بتغست نو ياشنفو عالمن بفكرو نو ያሸነፈው ክርስቶስ ለኔና ለናንተ አስተምሮን ሄደው ይሄን ነው በዝምታ አንዳንዴ እስኪ ዝም እንበል አንዳንዴ እንታገስ አንዳንዴ ደግሞ የፍቅር ሰዎችን ነው ክርስቲያን ማለት የክርስቶስ ልብ ያለው ማለት ነው የክርስቶስ ልብ ያለው ሰው ደግሞ ዝም ይላል ይታገሳል ያፈቅራል እስከ ሞት ድረስ ያፈቅራል እስከሞት ድረስ ይታመናል ስለዚህ መድህን ዓለም ኢየሱስ ክርስቶስ በዛሬው ዕለት ብዙ ነገር ሆኖልናል ስለኔና ስለናን አፍላጋትን የሚፈጠር አምላክ ወሆችንና ወንዞችን ባህሩን እስከ ገደፋቸው የሚሞላ አምላክ ምድርን በዝናብ የሚያረሰርስ ጸዋትን የሚያጠጣ አምላክ በመስቀል ላይ ተጠማው ያለው ስለኔና ስለናን ዛሬ ክርስቶስ የሚጠማው የኔና የናንተ ፍቅር ክርስቶስ ዛሬ የሚጠማው የኔና የናንተ ሁኔታ የኔና የናንተ ህይወት የኔና የናንተ ኑሮ ነው ክርስቶስ የሞተው ህይወት ይሰጣል ክርስቶስ የሞተው መከራን የተቀበለው የተጠማው ህይወት ሊሆን መራራ የጠጣው ኮምጣጤ የጠጣው በጠላት የተፈዘበት በትግስቱ ነው እንጂ ሁሉን እንዳብሮና እንደዳታን ምድር ተሰንጥቃ እንድትጣቸው ማድረግ ይችል ነበር አይሁድ እርሱን ለመስቀል ጉልበትም አይለም አይኖራቸው ነጲላጦስም ሌሎችም እና ሄሮድስም ቢሆኑ በክርስቶስ ላይ ለመነሳሳት አቅም ጉልበት የላቸውም ግን በትግስቱና በዝምታው ጉልበት ሆናቸው በትግስቱና በዝምታው አቅም ሆናቸው በፈቃዱ ሞተ ነው ምንለው ያ ሰው አስገድዶት የሞት አምላክ የለም ያይሁን ጉልበት አይሎበት አይሁን የሰቀሉት ያዘጋጁት መስቀል አይሎበት ሞተ የምንለው አምላክ የለንም አምላክ በፈቃዱ ስለኛ ሞተ ነው ራሱን ለሞት አሳልፎ ሰጠ ነው የምንለው ማንንም አስገዳጅ የለም በክርስቶስ ሞት ዘን የርሱ ቅዱስ ፈቃድ ብቻ ነው ያለበት በሞቱ ያለው የክርስቶስ ፈቃድ ብቻ በፈቃዱ ሞቶ ነው ያዳነ የተጠማው በዛ መራራን የጠጣው ለበዛ የእግዚአብሔር ልጅ ስለዚህ ሁላችንም ይሄንን ታላቅ ቀን ዛሬ በቅዳሴ አስበነው ወለናል በብፁዕ አባታችን سنባረክ سنቀደስ አርፍደናል የበለጠ ለናንተ እንዲመች ተብሎ ለህዝቡ
ምቹን ሊሆን ተብሎ ቀዳሜ በዓሉ ይከበራል እንጂ ዋናው በዓል ዛሬ ዛሬ መጣችሁ ያስቀደሳችሁ ዛሬ መጣችሁ ቅዱስ ጋውን ክቡር ደሙን የጠጣችሁ ጸበሉን የተጎነጫችሁ ሁሉ ትልቅ በረከት ነው የምታገኙት ስለዚህ ቀዳሜ ደግሞ ታቦተ ህጉ ወጥቶ ሁሉም ከሥራ አረፍት በሚሆንበት ሰዓት ምቹ ጊዜ ቤተክርስቲያን ለህዝቡ ስትል አመቻችታ ቀዳሜ ታከብሯል ብፁዓን ሊቃነ ጳጳሳት በብፁዕ አባታችን በአቡነ ሳሙኤል ጋባዥነት ይገኛሉ መምህራን ይገኛሉ ዘማሪያን ይገኛሉ ሁላችንም እንገኛለን የቀዳሜው በደማቅ እናከብራለን ለዛሬ ግን የሰማነውን በልቦናችን ያሳድርብን አምላካችን እግዚአብሔር ሁላችንንም ይባርከን አሜን ይባርከን ቃልዮት ያሰማልን